ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። ዛሬ ማቀርብላችሁ ከግብዣ ጋር አት ዘ ፓርቲ ኤንድ ፒክኒክ ስፒች አቀርብላችኋለሁ። ያ ማለት በግብዣና በሽርሽር ላይ ያጠነጠኑ ወይም ያተኮሩ ንግግሮች አቀርብላችኋለሁ ማለት ነው። ስለዚህ ተከታተሉኝ። አንደኛ ፕላን ኤ ፓርቲ። ፕላን ኤ ፓርቲ የፓሪ ማለት እንችላለን፣ የፓርቲም ማለት እንችላለን፣ ሁለቱም እንችላለን። ግን ብዙ ጊዜ የፓሪ ማለት እንችላለን። ፕላን የፓሪ ምን ማለት ለግብዣ ወይም ድግስ ማቀድ ማለት ነው። ፕላን ማለት ማቀድ ነው። ፓርቲ ግብዣ ወይም ድግስ ማለት ነው። ሁለተኛ ኢንቫይት ዘ ጌስትስ። ኢንቫይት ዘ ጌስትስ ማለት ነው እንግዳን መጋበዝ። እንግዳን መጋበዝ ኢንቫይት ዘ ጌስትስ እንግዳን መጋበዝ። ሶስተኛ please come to the party. please come to the party or please come to the party እባክህን ወደ ፓርቲው ና። እባክህን ወደ ፓርቲው ና ለማለት please come to the party እንላለን። አራተኛ decorate the house. decorate the house ቤት ማስጌጥ። ቤት አስጌጥ ወይም ቤት ማስጌጥ ምን ይባላል? decorate the house። አምስተኛ እንቀጥላለን። wrap a gift. ራፕ ኤ ጊፍት ደብሊው ሳይለንት ነው እዚህ ጋር አናነበም። ራፕ ኤ ጊፍት ማለት ነው ስጦታ መጠቅለል። ስጦታ መጠቅለል። ስድስተኛ this is a little gift for you. this is a little gift for you ይህች አነስተኛ ስጦታ ላንተ ናት። ጊፍት ማለት ስጦታ ነው። ራፕ ማለት መጠቅለል ነው። this is a little gift for you ከተባለ ይህች አነስተኛ ስጦታ ላንተ ናት ማለት ነው። ሰባተኛ ላይት ዘ ካንድልስ። ላይት ዘ ካንድልስ ላይት ዘ ካንድልስ ሻማዎቹን ለኩሳቸው። ላይት ዘ ካንድልስ ሻማዎቹን ለኩሳቸው ማለት ነው። ስምንተኛ ሜክ ኤ ዊሽ። ሜክ ኤ ዊሽ ሜክ ኤ ዊሽ ምኞት ተመኝ። ምኞት መመኘት ወይም ምኞት ተመኝ ለማለት ለማዘዝ ኦርደር ለማድረግ ሜክ ኤ ዊሽ እንላለን ማለት ነው። ወደ ቀጣይ እንሄዳለን። ዘጠነኛ ሃፒ በርዝዴይ ቱ ዩ። ሃፒ በርዝዴይ ቱ ዩ። ሃፒ በርዝዴይ ቱ ዩ መልካም ልደት ይሁንልህ። ለሴት ከሆነ ይሁንልሽ፣ ሁለት ሰው ከሆነ ደግሞ ይሁንላችሁ እንደማለት ነው። ሃፒ በርዝዴይ ቱ ዩ መልካም ልደት ይሁንልህ ይሁንልሽ እንደዛ። አስረኛ መኒ ሃፒ ሪተርንስ። መኒ ሃፒ ሪተርንስ እንደዚሁ ብዙ ጊዜ ለማክበር ጊዜ ይስጥህ ወይም ያድልሽ ወይም ያድልክ። ብዙ ጊዜ አክብር፣ የአመት አመት ያደርሰን እንደዚህ እንደሚባለው ማለት ነው። መኒ ሃፒ ሪተርንስ እንላለን በእንግሊዝኛ። 11ኛ ብሎ አውት ዘ ካንድልስ። ብሎ አውት ዘ ካንድልስ መጀመሪያ ብሎ አውት ዘ ካንድል ማለት ሻማዎችን አጥፋ። አብራ ለማለት ምን ብለናል? ላይት ዘ ካንድልስ። ላይት ዘ ካንድል ከሆነ ማብራት ነው። ብሎ አውት ዘ ካንድል ከሆነ ሻማዎችን አጥፋ ማለት ነው። 12ኛ ኦፕን ዘ ፕሬዘንትስ። ኦፕን ዘ ፕሬዘንትስ ስጦታዎችን ክፈት። ፕሬዘንት ማለት ጊፍት እንደማለት፣ ስጦታ ማለት ሁለቱም ተመሳሳይ ናቸው። ፕሬዘንትም ጊፍት። ስለዚህ ኦፕን ዘ ፕሬዘንት ስጦታዎቹን ክፈት። 13ኛ ፕሊዝ ከም ቱ ዘ ፓርቲ። ፕሊዝ ከም ቱ ዘ ፓርቲ እባክህን ወደ ድግሱ ና። አሁን ይሄ የምንጠቀሙ መቼ ነው? አንድ ሰው ወደ ፓርቲያችን ወደ ግብዣችን ለመጥራት ስንፈልግ፣ ድግስ ወይም ግብዣችን ለመጥራት ስንፈልግ የምንጠቀምባቸው እናያለን ካሁን በኋላ። ፕሊዝ ከም ቱ ዘ ፓርቲ እባክህን ወደ ድግሱ ና ወይም ወደ ግብዣዬ ና ማለት ነው። 14ኛ ኬን ዩ ከም ቱ ማይ ፓርቲ። ካን ዩ ከም ቱ ማይ ፓርቲ ለኔ ግብዣ መምጣት ትችላለህ ብለን መጠየቅ እንችላለን። 15ኛ ኩድ ዩ ከም ቱ ማይ ፓርቲ። ኩድ ዩ ከም ቱ ማይ ፓርቲ ለኔ ግብዣ ልትመጣ ትችላለህ ብለን መጠየቅ እንችላለን ማለት ነው። ይሄ ሰዋን የሆነ ሰውን እየጋበዝን ነው ማለት ነው። ጓደኛችን ሊሆን ይችላል። ያው ማንም ሰው
ግብዣ እየጠራን ነው ማለት ነው። 16ኛ could you and your friend come to my party? could you and your friend come to my party? አንተና ጓደኛህ ወደ ግብዣዬ ለመምጣት ትችላላችሁ ብለን ግብዣ እናቀርባለን ማለት ነው። እንዴት ግብዣ እንደምናቀርብ ወይም ድግሳችን እንዴት የኛ ድግስ ወይም ፓርቲው እንዴት ለጓደኞቻችን ማቅረብ እንደምችል ያሳያል ማለት ነው። 17ኛው እና የመጨረሻው ምንድነው? ለማቅረብ would you like come to my party? would you like come to my party? ወደ እኔ ድግስ መምጣት ትፈልጋለህ? ወደ እኔ ድግስ መምጣት ትፈልጋለህ ብለን መጠየቅ እንችላለን። ሌላ ደግሞ ያው ስቴትመንት አለ። ምንድነው? የሆነ ቦታ ሊሄድ ነው ምናምን ብለን የሆነ ነገር ላደርግ ነው ብለን እንዴት እናገራለን የሚለውን እናያለን። 18ኛ I'm going to ላንጋ ነው። I'm going to ላንጋ ነው። I'm going to ላንጋ ነው። አጋርጎ ማለት እንችላለን። ብቻ እሱን ወደፊት እናያለን። እሺ I'm going to ላንጋ ነው። ወደ ላንጋ ነው ሊሄድ ነው። 19 would you like ያው would ይሆናል ማለት ነው። would you like to go with me? would you like to go with me? ከኔ ጋር መሄድ ትፈልጋለህ? 20 we have a picnic next Sunday. we have a picnic next Sunday. የሚቀጥለው እሁድ ሽርሽር አለብን ማለት ነው። በነገራችን ላይ ፒክኒክ ማለት ሽርሽር ነው። ፓርቲ ወይም ፓርቲ ማለት ምንድነው? ድግስ ወይም ግብዣ ማለት ነው። ፒክኒክ ከሆነ ሽርሽር ነው። 21ኛ I'm going to cinema. አጋርጎ ሲኒማ ባጭሩ ይሉታል ፈረንጆቹ። ያው እኛ I'm going to cinema, I'm going to the cinema ማለት እንችላለን። I'm going to the cinema ወደ ሲኒማ ሊሄድ ነው። I'm going to the cinema ወደ ሲኒማ ሊሄድ ነው። ከዛ በኋላ አሁን ደግሞ እንዴት እንመልሳለን? ምላሽ እንደዚህ ወደዚህ ሊሄድ ነው፣ ወደ ላንጋኖ ሊሄድ ነው፣ ሲኒማ ሊሄድ ነው ምናምን ከተባልን ምላሻችን ምን ይሆናል? 22 that sounds great. that sounds great አሪፍ ይመስላል። ያው ወደ ሆነ ቦታ ሊሄድ ነው ሲለን that sounds great አሪፍ ይመስላል እንላለን። 23ኛ that sounds fantastic እጹብ ድንቅ ይመስላል። that sounds ማለት ይመስላል እንደማለት ነው። ስለዚህ that sounds great ከተባለ አሪፍ ይመስላል፣ that sounds fantastic ከተባለ እጹብ ድንቅ ይመስላል ብለን ያው መያዝ እንችላለን ማለት ነው። ወደ ቀጣይ እንሄዳለን። 24 that sounds so nice. that sounds so nice በጣም አሪፍ ይመስላል። that sounds so nice በጣም አሪፍ ይመስላል። 25 that sounds terrific. that sounds terrific በጣም ድንቅ ይመስላል። በጣም ድንቅ ይመስላል። so that sound ማለት ባጭሩ ይመስላል እንደማለት ነው። that sounds terrific, that sounds nice, that sounds fantastic, that sounds good ምናምን እንደዚህ በጣም ድንቅ በጣም አሪፍ ይመስላል እንደማለት ነው። that sounds marvelous 26ኛ marvelous ምርጥ ማለት ነው፣ ግሩም ማለት ነው። ተመሳሳይ ነው ቃሎቹ። that sounds marvelous በጣም ግሩም ይመስላል። ስለዚህ በእንደዚህ አይነት መልኩ የሆነ ሰው ወደ ሆነ ሽርሽር ሊሄድ ነው፣ የሆነ ግብዣ ሊሄድ ነው፣ ወደ ላንጋኖ ሊሄድ ነው፣ ልዝናና ሊሄድ ነው ሲለን እንደዚህ ብለን እንመልሳለን። that sounds marvelous, that sounds good, that sounds nice, that sounds fantastic ብለን መመለስ እንችላለን። ምርጥ ይመስላል። 27ኛ that sounds splendid ምርጥ ይመስላል። splendid ማለት ምርጥ ነው። that sounds splendid ምርጥ ይመስላል ብለን መመለስ እንችላለን። 28ኛ that sounds fun. that sounds fun ያው አስደሳች ይመስላል ማለት ነው። አስደሳች ይመስላል ብለን መመለስ እንችላለን። that sounds fun አስደሳች ይመስላል። that sounds splendid ምርጥ ይመስላል። that sounds fun አስደሳች ይመስላል። 29 that's great ወይም that's good. that's great ወይም that's good ያው ግሩም ወይም መልካም ነው። አሁን ሳውንድ አይደለም ይመስላል አይደለም የሚሆነው እዚህ ጋር that sound የሚል ነገር የለም። እዚህ ጋር ሳውንድ ያለበት በሙሉ እንትን ነው ይመስላል ማለት ነው። that's great or that's good ከተባልን ግሩም ነው ወይም አሪፍ ነው ማለት ነው። 30 that would be so nice, that would be so interesting, that would be good ከተባልን
በጣም አሪፍ ነው ወይም በጣም አስደሳች ወይም በጣም ጥሩ ይሆናል ማለት ነው። 31 ዋትስ ኤ ጉድ ዋትስ ኤ ግሬት። ያው መጨረሻ አይዲያ የሁላቸውም ኮመን ነው። ይሄ ስላሽ ያደረኩባትም ኦር መጠቀም እንችላለን ለማለት ነው። ሶ ዋት ኤ ጉድ አይዲያ፣ ዋት ኤ ግሬት አይዲያ፣ ዋት ኤ ስፕሌንድድ አይዲያ፣ ዋት ኤ ፋንታስቲክ አይዲያ፣ ዋት ኤ ማርቨለስ አይዲያ ብለን መጠቀም እንችላለን ማለት ነው። ሶ እንደዛ ብለን መግለጽ እንችላለን። ዛትስ ማርቨለስ አይዲያ፣ ዋትስ ማርቨለስ አይዲያ ምን ማለት ነው? እንዴት ጥሩ ሀሳብ ነው፣ እንዴት አስገራሚ ሀሳብ ነው፣ እንዴት ምርጥ ሀሳብ ነው፣ እንዴት እጹብ ድንቅ የሆነ ሀሳብ ነው ወይም እንዴት ግሩም ሀሳብ ነው ብለን ማድነቅም እንችላለን። በጣም አሪፍ ሀሳብ ነው ብለን መግለጽ እንችላለን። የዛሬው ትምህርት ይሄ ይመስላል። በቀጣይ በዚሁ በፓርቲ እና